ሀገር እንደ ሀገር እንድትቀጥል እንዲሁም አንድነትን ለመሸርሸር እየተንቀሳቀሰ የሚገኘው አሸባሪ ህወሓትን ለመደምሰስ ከመከላከያ ጎን መቆም እንደሚገባ የኮልፌ ቀራኒዮ ክፍለ ከተማ የብልጽግና ጽህፈት ቤት ኃላፊ ብርሃን አበራ ተናግረዋል። መከላከያ ሰራዊታችን ለማጠናከር የመከላከያ ሰራዊታችን ጎን ለመቆም መከላከያ ሰራዊታችን ግንባር ላይ ያደረገ ያለውን ፍልሚያ በከፍተኛ ሞራል በከፍተኛ ወኔና አሸናፊነት እንዲወጣ ለማድረግ ህዝቡም አመራሩም የመንግስት ሰራተኛውም የተለያዩ ተቋማትም ከፍተኛ ድጋፍ ነው ያደረጉ ያሉት። የኮልፌ ቀራኒዮ ክፍለ ከተማ የወረዳ 3 አስተዳዳሪ አቶ መሐመድ አብዱ በበኩላቸው ለሀገር መከላከያ ሰራዊት ለሚደረገው ድጋፍ የህብረተሰቡ መነሳሳት የሚያስደንቅ መሆኑን አንስተው በወረዳው የሚደረገው ድጋፍ ተጠናክሮ እንደሚቀጥል አስታውቀዋል። መከላከያችን በሎጂስቲክ በተለያዩ የምግብ ቁሳቁሶች መቸገር ስለሌለበት የመጀመሪያውን መነሻ ተደርጎ ከተማም ክፍለ ከተማችን ባስቀመጠው አቅጣጫ መሰረት በሮችን የማሰባሰብ ሁኔታ ሰርተናል። ይህን ስናደርግ እንደገና በሮችን ደግሞ ስናሰባስብ ወደ 71 በሮች አሰባስበናል። እነዚህ ወደ ገንዘብ ስንቀይር ወደ 3,905,000 ብር ይመጣል። በአይነት ብቻ ሳይሆን ደግሞ በጥሬ ገንዘብ ጭምር ህዝባችን እያስተባበርን ባለሀብቶችን እያስተባበርን ሀብት የማሰባሰብ ስራ ተሰርቷል። ወደ 2,003,100 ብር በጥሬ ገንዘብ ተሰብስቧል ማለት ነው። ስለዚህ በመጀመሪያው በሁለተኛ ዙር በአንደኛ መርሃ ግብርና በሁለተኛ መርሃ ግብር ብቻ ወደ 7,529,710 ብር ለመከላከያው ድጋፍ ለማድረግ እንዳስተዳደር ሰርተናል። ሀገርን ለማጥፋት የተነሳውን አሸባሪ ለመመከት ከመቼውም ጊዜ በላይ አንድነትን ማጠናከር እንደሚገባ የተገለጸ ሲሆን ሀገርን ለማዳን አጥንትና ደሙን ለሚገብረው ለሀገር መከላከያ ሰራዊት የሚደረገው ድጋፍ ተጠናክሮ ሊቀጥል ይገባል ተብሏል። ሀገር ስትኖር ነው እኛ መኖር የምንችለው። ሰላም ስኖር ነው እኛ ሰላም ማደር የምንችለው። ንግድን የምናተርፈው፣ ልጆቻችን የምናስተምረው፣ በሰላም ወደ ቤታችን የምንገባው ሰላም ስኖር ነው። ይሄ ሰራዊት ደግሞ ህይወቱንና ደሞን ለእኛ እየሰጠው ለዚህ ሰራዊት እንዲሁም ይሄ ያንሳል ብሎ ህዝቡ በከፍተኛ ሁኔታ እያበረታታን እኛ ጎን ቆሞ ይህን ሁላ ሰንጋ ያቀረበው ህዝቡ ነው። በራሱ ተነሳሽነት ማንም ሳያስገድደው እያንዳንዱ ዜጋ ያው ህልውናው ተጠብቆ ነፃነቱ ተከብሮ ሊኖር የሚችለው ኢትዮጵያ አንድ ሆና ስትኖር መሆኑን አውቆ በዚህ ጉዳይ ላይ የ24 ሰዓት እንዳይኑ ብሌን ያው ሀገሩን መጠበቅ አለበት የሚል ሳቤን ያለን። የማህበረሰቡ መነሳሳት በጣም ደስ የሚል ነው። ሁሉም በአንድነት የሀገር ዳር ድንበርን ለማስከበር የሀገርን ሰላም ለማስጠበቅ እገሌ ከገሌ የማይባል ወጣት፣ አሮጊት፣ አዛውንት፣ ሁሉም የሃይማኖት ተቋማት፣ የእድር ተቋማት፣ የተለያዩ ሁሉም በአንድነት ተነሳስተው የሚሰሩበት ሁኔታ ነው ያለው። አሸባሪው የህወሓት ቡድን ከሀገሪቱ ታሪካዊ ጠላቶች ጋር በማበር የጀመረውን ዘመቻ ለመቀልበስ ሀገራዊ አንድነትን አጠናክሮ ማስቀጠል ይገባል ተብሏል።